ትግራይ ክልል ኮሙኒኬሽን ቢሮ ገለጻ ከቻይና ሻንጂ ግዛት ተነስተው በኢትዮጵያ አዲስ አበባ በሚገኘው ቦሌ ዓለም አቀፍ አውሮፕላን ማረፊያ በኩል ወደ ትግራይ ሊጓዝ የነበረው ልዑክ ቡድን በክልሉ ያለው የልማት ስራዎች ለመጎብኘት የኢንቨስትመንት አማራጮች ለማየት እንዲሁም የህዝብ ለህዝብ ግንኙነቱ የማጠናከር ምክክር ለማድረግ ነበር። ይሁንና እስካሁን ድረስ ምክንያቱ ባልታወቀ ሁኔታ በቻይና ሻንጂ ግዛት ምክትል ፕሬዝዳንት የሚመራው የባለስልጣናትና ባለሀብቶች ልዑክ ቡድን አዲስ አበባ ሲደርስ በፌደራል መንግስት ወደ ትግራይ እንዳይጓዝ ክልክላ እንደደረሰው የትግራይ ክልል ኮሙኒኬሽን ቢሮ ኃላፊዋ ወይዘሮ ሊያ ካሳ ተናግረዋል። የቻይናው ልዑክ ቡድን በትግራይ ጉብኝት እንደሚያደርግ አስቀድሞ የኢትዮጵያ ውጭ ጉዳይ ሚኒስቴር የሚያውቀውና ዝግጅት ሲደረግበት የቆየ ነው ያሉት ወይዘሮ ሊያ ግልጽነት በጎደለው መልኩ ግን የፌደራል መንግስት የልዑኩን እንቅስቃሴ አግዷል ብለዋል። የኮሙኒኬሽን ቢሮ ኃላፊዋ ጨምረውም ወደ ትግራይ የሚደረግ ጉዞ በየትኛው መንገድ ማገድ ፍትሃዊነት የጎደለው ነው ያሉ ሲሆን አጋጣሚው ከዚህ በፊት ይደረጉ የነበሩ ተመሳሳይ ተግባራት ተቀጥያ ሲሉ ገልጸውታል። በፊት የአማራ ክልል መንገዶችን ሲዘጋ ይህንን ለማስከበር ቁርጠኛ ያልሆነ የፌደራል መንግስት አሁን ደግሞ በአየር ለሚመጡ የተለያዩ ልዑካን ቡድን ወይም የኢንቨስትመንት አማራጮችን ለማስፋፋት የሚመጡ እስከ መዝጋት እየደረሰ ነው ያለው ማለት ነው። ስለዚህ ችግሩ የተለያዩ የመንጋው ፍርድ የሚሰጠው የተሳሳቱ የወጣቶች እንቅስቃሴ ወይም የተለያየ የኢልቱን እንቅስቃሴ ብቻ ሳይሆን የፌደራል መንግስቱ እንቅስቃሴ እንደሆነ ማሳያ ነው ብዬ ነው የማወስደው። የትናንትናው ወይ የክትናንትና ወዲያው ያለው እገዳ የፌደራል መንግስቱም እጅ እንዳለበት ያስመሰከረበት ሁኔታ አለ ማለት ነው። ስድስት አባላት የያዘው የቻይና ሻንጂ ግዛት ልዑክ ቡድን በትግራይ ይኖረዋል ተብሎ በነበረው ቆይታ በትምህርት፣ ባህል፣ ቱሪዝም፣ ግብርናና ሌሎች ጉዳዮች ዙሪያ የድጋፍና አብሮ የመስራት መግባቢያ ስምምነት ከክልሉ ባለስልጣናት ጋር ይፈራረማል፣ ከትግራይ ክልል ምክትል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል ጋር ይወያያል ተብሎ መርሃ ግብር ወጥቶለት እንደነበረ ተገልጿል። የትግራይ ኮሙኒኬሽን ቢሮ ኃላፊዋ ወይዘሮ ሊያ ካሳ በጉዞው እገዳ ዙሪያ የትግራይ ክልል መንግስት የፌደራል መንግስት ማብራሪያ እንዲሰጥ ጥያቄ ማቅረቡ የገለጸው ሲሆን እስካሁን ግን የተሰጠ ምላሽ የለም ብለዋል። አጠቃላይ የትግራይ የኢንቨስትመንት አማራጮችን በአግባቡ እንዳይስፋፉ ማገት ተገቢነት አለው ብዬ አላምንም። በህዝብ ላይ መፍረድ ነው ብዬ የማስበው። ስለዚህ ፌደራል መንግስቱም በዚህ ጉዳይ እጁን ማንሳት አለበት። ላደረገው ጉዳይም ለትግራይ መንግስትና ለትግራይ ህዝብም ብቻ ሳይሆን ለመላው ለኢትዮጵያ ህዝብም መረጃውን ይፋ ማድረግ አለበት። ኢቭን ለልዑካን ቡድኑም ያለው ሂደት ምንድን ነው፣ ለምንድን ነው የታገዱት የሚለውን ነገር ተገቢ ምላሽ መስጠት አለበት። ምክንያቱም ለአጠቃላይ ለአገሪቱ የዲፕሎማሲ ስራም አደጋ ውስጥ የሚያስገባ እርምጃ ነው የተወሰደው ብዬ ነው የማስበው። የቻይና ሻንጂ ግዛት ልዑክ ቡድን አዲስ አበባ እንዲቆይ መደረጉ ተከትሎ በትላንትናው ዕለት የትግራይ ክልል ምክትል ፕሬዚዳንትና የንግድ ኢንዱስትሪና ከተማ ልማት ቢሮ ኃላፊው ዶክተር አብርሃም ተከስተ ወደ አዲስ አበባ መርተው ከልዑክ ቡድኑ ጋር ከተወያዩ በኋላ በኢንቨስትመንት፣ ንግድ እንዲሁም አቅም ግንባታ ዘርፎች ድጋፍ ለማድረግና ተባብሮ ለመስራት የሚያስችል ሰነድ መፈራረማቸው ተገልጿል። ዶክተር አብርሃም ተከስተ ከፊርማ ስነ ስርዓቱ በኋላ ለአገር ውስጥ መገናኛ ብዙሃን በሰጡት ማብራሪያ ልዑክ ቡድኑ ወደ ትግራይ እንዳይጓዝ የማገዱ ተግባር አሳፋሪና የሀገሪቱ ገጽታ የሚያበላሽ ሲሉ ገልጸውታል። በልዑኩ የጉዞ ከዳ ጉዳይ ከኢትዮጵያ ፌደራል መንግስት በኩል መረጃ ለማግኘት ወደ ውጭ ጉዳይ ሚኒስቴርና ጠቅላይ ሚኒስትር ጽፈት ቤት የሥራ ኃላፊዎች በተደጋጋሚ ብንደውልም ምላሽ ሊሰጡን አልቻሉም። ለዲደብሊው ዘገባ ሚሊዮና ስላሴ መቀለ። ከአራት ዓመት በፊት በዚሁ የወጣቶች ዓለም ዝግጅት እንግዳችን ከነበረው አስመላሽ ዘፈሩ ጋር ስንሰነባበት ለመጀመሪያ ጊዜ የሰራት ባለሁለት መቀመጫ አይሮፕላኑ እንደምኞቱ ሳታኮበኩብ የቀረችበትን ምክንያት በሳምንት ጊዜ ውስጥ አጣርቶ ዳግም የሙከራ በረራ እንደሚያደርግ ገልጾልን ነበር። ግን ይህም ሳይሆን ቀረ። ከጣውላ የሰራት የዛች ቀላል አይሮፕላን ችግር በቀላሉ የሚፈታ አልነበረምና ሁለቱም ይዟን አይሮፕላን ተከላላ ክብደቷ ወደ 600 ኪሎ ግራም ነበር። የሞተሩ አቅም ደግሞ ወደ 40 የፈረስ ጉልበት ነበርና ያ ያለመመጣጠኑ ነው እንዳይበራ ያደረገው። መሬት ላይ መሄድ ጀምራ ነበር፣ ግን መብረር እንዳትችል ያደረጋት አቅሙ ውስንነት ስለነበረው ነው። የዛ ሰዓት የተወሰነ ቴክኒክ ችግርም ነበረ። የኢንጂኑም ካፓቢሊቲ ወይም አቅሙ አነስተኛ ነበረ እና የቆየ ሞተር ስለነበረ በዛ ምክንያት አይሮፕላኑ መሬት ላይ ብቻ መሄድ ቻለና መብረር አልቻለም። ያንንም ፌለርቲው ማለት ነው። ያኔ መብረር ባለመቻሌ ያው ስኬታም አልነበርኩም ማለት ይቻላል። በወቅቱ ስኬታም ያልሆንኩበትን ሁኔታ በማጥናት ቁጭ በማጥናት እንደገና ተመልሼ ወደ ንባብ ነው የተመለስኩት። ወደ የአበሽ መጽሐፍቶችን ማንበብ ነበረብኝ ስህተቴን ለማረም እና ጊዜን ያስፈልገ የነበረ አይሮፕላኑ በአጠቃላይ እንደ አዲስ መስራት ነበረብኝ። አስመላሽ ተስፋ ሳይቆርጥ ጊዜ ወስዶ አዲስ የሰራት ሁለተኛው አይሮፕላን ከመጀመሪያው ለየት የሚያደርጋት አንዳንድ ነገሮች አሉ። ከበፊቱ የሚለየው ምን መሰለሽ?
ያኛው ላይት ኤርክራፍት ነበር የሚባል የመጀመሪያ የሰራሁት። ላይት ኤርክራፍት የሚባሉት ክብደታቸው ከ750 ኪሎ ግራም በታች ከሆኑ በዩሮፒያን ስታንዳርድ ላይት ኤርክራፍት ይባላሉ። ቀለል ያሉ አይሮፕላኖች ክብደታቸው ደግሞ ከ250 ፓውንድ ወይም ከ150 ኪሎ ግራም በታች ከሆኑ አልትራ ላይት የሚባሉት በጣም ቀላል ማለት ነው። አንድ ሰው ምትይዝ ናት። ያሁኗ የባለፈው ሁለት ሰው ምትይዝ ነበረች። ክብደት ያላት ናት። ወደ 600 ኪሎ ግራም ናት። ያሁኑ ጠቅላላ ክብደቷ 115 ኪሎ ግራም ነው። በጣም ቀላል ናት ማለት ነው። ስለዚህ አልትራ ላይት የምትባል ስለሆነች እቺ ለመብረር ትንሽ ብቻ መሮጥ የሚያስፈልጋት ቀላል ስለሆነች ክብደቱ ስለሌላት አልትራ ላይት የምትባለው እና እነዚህ ያለ ሞተር የሚበሩባቸው አሉ። ሃንግ ግላይደር የሚባሉ አሉ። አሁን የተለያዩ ዓለማችን ክፍል ላይ ያለ ሞተር መብረር የሚችሉ ከትንሽ ቁልቁለት ነገር ላይ ይሮጥና ይነሳሉ። ልክ እነዛ ይሄኛው ሞተር አላት መነሳት የሚችላት ያሁኗ። ከዚህ በፊት የሙከራ በረራውን ሰንዳፋ ላይ ያደረገው አስመላሽ አሁን የሰራትንም ቀላል አይሮፕላን በዚሁ አካባቢ ወይም አዳማ አካባቢ ለመሞከር የሚያስችል ሰፋ ያለ ሜዳ እያፈላለገ ነው። ቀረኝ የሚለው ፍቃድ መጠየቅ ብቻ ነው። ይህንንም እስከ መጪው የካቲት ወር ለማጠናቀቅ ይፈልጋል። ወደ ሲቪል አቪዬሽን ማመልከቻ አስገብቼ ፍቃድ እንዳገኝ እንትላለን። ከዚህ በፊትም ፋይል ያደረኩት ስላለኝ ይሄኛውን የተሳካ ሙከራ ለማድረግና የተወሰነ ለመብረር ስለሆነ ፍቃድ አገኛለሁ ብዬ አስባለሁ። ሰርቲፊኬት ለማግኘት ፓተንት ኦፊስ ኦልሬዲ አስመዝግቤ ያለኝ ስራዬን ፓተንት ኦፊስ ፕሮሰስ ላይ ስላለ የዛን ስራ ይዤ ነው ወደ እነሱ የሚሄደው እና ስራው ግን ጎን ለጎን አልቋል። ይሄ ቴክኒካል ስራውን ሰርችዋለሁ። ፈተናው መብረር የሚችል አይሮፕላን መስራት ብቻ ሳይሆን ማብረሩም ነው። እስካሁን ድረስ አስመላሽ ራሱን ችሎ ምንም አይነት አይሮፕላን አብርሮ አያውቅም። ይሁንና ለዚህም ብዙ ዝግጅት ማድረጉን ይናገራል። በአንድ የተነስቼ ለመነሳት አይደለም ሞክረው፣ ግራውንድ ቴስት አደርጋለሁ። እንደገና ትንሽ የተነሳው ማሳረፍ፣ እንደዛ እያደረኩ መለማመድ ያስፈልገዋል እና በአንድ ቀን ስላልሆነ የሚበረረው ትሬኒንግ ወስድበታል። በራሴ አይሮፕላን ራሴ ትሬኒንግ ወስድበታል ማለት ነው። የመነሳት ነው የማሳረፍ፣ የአይሮፕላን እንዴት ይሰራል ከዛም በፊት ብዙ አንብቤ ያለው ብዙም እንትን ብዬ ያለው እና እንዴት ይበረራል የሚለው ግን ቴክኒካል እንትኖች ከዚህም በፊት ከእነዚህ የግል አቪዬሽን ኮሌጆች አሉ፣ ከእነሱም የተወሰነ ትሬኒንግ ወስጄ ነበር። የራሴን እንትን በትንሹ እንዴት አስነችን ማሳረፍ እንደምችል የተወሰነ ቴክኒካል ድጋፍም አድርገውልኝ ያንን አሁን ለእኔ የሚከብደኝ አይደለም። ዩቲዩብ ላይ ብዙ ነገሮችን ተምሬያለሁኝ በዚህ ላለፉት 4 ዓመታት ይህንን ስሰራ ነው ያለፉት። ህልሜን እንዴት አሳካለሁ የሚለውን አሁን የህልሜ ጫፍ ላይ ደርሼ ነበር። ያኔ መብረር ብቻ ነበር ያቀረኝ። ያንን እንዴት አሳካዋለሁ የሚለውን ኦልሬዲ ሌሰን ወስጃለሁ። በዚህ ጊዜ ውስጥ አስመላሽ ሌላኛው ህልሙን አሳክቷል። ከቀድሞ ፍቅረኛው ጋር ትዳር መስረቱ የአንድ ልጅ አባት ሆኗል። ልጁንም ሮቢንሰን ነው ያለው። የሁለት ሀገር ጀግና ሰው ነው ሮቢንሰን። ኮሎኔል ጆን ቻርልስ ሮቢንሰን የሚባል ጥቁር አሜሪካዊ አሜሪካን ሀገር ከሁለተኛ ዓለም ጦርነት በፊት ማለት ነው አይሮፕላን ሰርቶ ያበረረ ጥቁር አሜሪካዊ ነው። ጣሊያን ኢትዮጵያን ልትወራት ባኮበኮበችበት ጊዜ ቀዳማዊ ኃይለ ሥላሴ ያን ሰውዬ ዝናውን ይሰሙና አሜሪካ ውስጥ ኢንቫይት ያደርጉታል ወደ ኢትዮጵያ እንዲመጣና የኢትዮጵያ ቀላል አይሮፕላኖች እንዲያበር ማለት ነው። መጥቶ የእሳቸውን ኢንቪቴሽን ተቀብሎ ኢትዮጵያ መጥቶ ኃይለ ሥላሴን ወደ ማይጨው ወደ አድዋ ሲያመላልሳቸው ነበር አይሮፕላንና ሰርቬይ እያደረግ ነበረ። ጣሊያን እኛን ሲወረን የት እንደደረሰ ጣሊያን እየተከታተለ ሪፖርት ያቀርብ ነበር ለቤተ መንግስትና ለእኛም ሀገር ትልቅ አስተዋጽኦ ያደረገ ነው። ከጦርነቱ በኋላ ደግሞ የኢትዮጵያ አየር ኃይልን ያቋቋመው ሰው እሱ ነው። ከዛ ባሻገር ደግሞ የኢትዮጵያ አየር መንገድ እንዲቋቋም ትልቅ አስተዋጽኦ ያደረገ ሰው ነው። ለዚህ ለእሱ ማስታወሻ እንዲሆን ልጄን በሱ ስም የሰየምኩት ማለት ነው። የማብረር ምኞቱን ለማሳካት ጊዜውን ብቻ ሳይሆን ብዙ ገንዘቡንም እንደወጣ የሚናገረው አስመላሽ የመጀመሪያው አይሮፕላን 160,000 የኢትዮጵያ ብር ፈጅቶበታል። የአሁኑን አጠቃላይ ወጪ ግን ገና አልደመረውም። በትርፍ ጊዜው ቀላል አይሮፕላን የሰራው አስመላሽ በአዲስ አበባ ከተማ አስተዳደር የተፈጥሮና አካባቢ ጥበቃ የቡድን መሪ ሆኖ በአሁኑ ሰዓት ያገለግላል። የሚሰራበት የሙያ ዘርፍ ከልጅነት ህልሙ ጋር የተለያየበት ምክንያት ግን በራሱ ፍቃድ አልነበረም። በ1996 በእኛ አቆጣጠር ማለት ነው አለማ ዩኒቨርሲቲ ስገባ ጤና መኮንን ነበር የተመደብኩት እና ስመደብ ግን በግዴታ ስለነበረ የእኔም ፍላጎት ላሟላ አልቻልኩም ማለት ነው። እኔ የሚፈልገው ኤሮስፔስ ኢንጂነር መሆን ነው፣ ግን ያኔ በግዴታ ጤና ውስጥ ተመደብኩ ማለት ነው። የእኔ ፍላጎትና የተማርኩት የተለያየ ሆነ ማለት ነው። ያው በወቅቱ ደግሞ የደሃ ልጅ ስለነበርኩኝ የግድ ዲግሪ መያዝ ነበረብኝ፣ መመረቅ ስለነበረብኝ በግዴታ ነው የተማርኩት። አስመላሽ አዲስ የሰራት አልትራላይት ወይም እጅግ ቀላል አይሮፕላን መጠሪያ K570A2 ትባላለች። K570A ማለት ብራንድ ነው። የኔ የእናቴ ስም ኪሮስ ነው። ደግሞ 570 ማለት ያኔ የመጀመሪያውን አይሮፕላን ሰራ 570 ቀናት ወይም 1 ዓመት ከ9 ወር ነበር የፈጀብኝ። ኤ ማለት ደግሞ ኤርክራፍት ነው እና ብራንድ ነው። ያንን ያ በ2023 አቋቁሟለሁ ለሚለው ፋብሪካ የመጠሪያ ስሙ ማለት ነው። ፋብሪካውን ማቋቋመ ከዚህ በኋላ ከስኬቱ በኋላ ወደ ፋብሪካ ሄዳለሁ የሚል አቋም ስላለኝ ነው። እንደ እንትን አድርጌ ማለት ነው አክሲዮን ፎርም አድርጌ የአይሮፕላን ፋብሪካ ለማቋቋም ስላሰብኩኝ ነው። አለም አቀፍ የሆነ እንትን
ቢድ አድርጌ ጨረታ አውጥቼ ከዛ በኋላ ሰዎችን በአክሲዮን ውስጥ ፎርም አድርጌ ፋብሪካን አቋቁሟል የሚል እንትን ስለያዝኩን ከስኬት በኋላ ማለት ነው። ይሄኛው ካሳካሁኝ በኋላ እንዴት ተስፋ ሳትቆርጥ ልትገፋበት ይቻልክ? ያው ስኬት መጀመሪያው ፌለሪቲ ራሱ ስኬት ነው። በዛን ሰዓት ፌል ሳረግ የስኬት መነሻ መሆኑን የተረዳሁት ስኬት በአንድ ጊዜ ላይ ደረስ ይችላል፣ ሂደት ነው፣ ፕሮሰስ ነው። እና ያንን ግን እንዴት እንደማሳካ የመጀመሪያ ፌል ሲያደርግ ከዛ ትምህርት ወስጄ ለሁለተኛው ትልቅ ተሞክሮ ወስጄ መሳካት እንዳለበት ጫፍ ላይ እንደደረስኩ ነው የገባኝ። እና ያ ለእኔ ፌለር አልነበረም። ያኔ ስሞክር ፌል ሳደርግ ለሌላው ሰው ፌለርቲ ሊመስለው ይችላል፣ ግን ለእኔ ፌለርቲ ሳይሆን የሰክሰስ መጀመሪያ ነው። ስለዚህ ጽናት ወስጄ 4 ዓመት ወደ ራሴ ተመልሼ ሰክሰስ ነው የሚፈልገው፣ ሰክሰስን ይዤ ስቀርብ ሀገሬንም ራሴን ማስታወቅ የምችለው ያንን ነው። ደግሞ ትልቅ ህልም አለኝ ለወደፊት ፋብሪካ አቋቁማለሁ የምለው እና ወደዛ ለመሄድ ስኬታማ መሆን አለብኝ ብዬ ስላሰብኩ ነው በጽናት ይህን ዓመት የቆየሁት ማለት ነው። በቀጣይ ሙከራው ከተሳካ ተመሳሳይ አውሮፕላኖችን ወደፊት ማምረት እቅዱ እንደሆነ የሚናገረው አስመላሽ አውሮፕላኖቹ ኢትዮጵያ ውስጥ አገልግሎት ላይ ውለው ያስገኛሉ ስለሚለው ጥቅምም ገልጾልናል። አሁን በመጀመሪያ ደረጃ ልሰራው አሁን ያሰብኩት ያንን ለእርሻ ስራ አገልግሎት የሚሉ ለመድኃኒት መርጫነት፣ ለካርታ ስራ እና ለቱሪስት አገልግሎት የሚሰጡ ነው። በዋናነት ግን ለአግሪካልቸር ነው። የእኛ ሀገር አግሪካልቸር ስቲል ኋላ ቀር ያለው ዘመናዊ ፋርሚንግ አይጠቀምም እና ያንን ዘመናዊ ለማድረግ የአይሮፕላን ግብዓት ያስፈልጋል ለመድኃኒት መርጫነት። ያንን ነው በስፋት ሊሄድበት የምፈልገው መጀመሪያ ላይ። ያንን እያደረግኩ ስመጣ ከዛ በኋላ ወደ ሲቪል አቪዬሽን፣ ወደ ሲቪል ሰርቪስ የሚሰጡት አውሮፕላኖች መምጣት የምፈልገው። በዋናነት ግን ግቤ ለኢትዮጵያ ግብርና እድገት ትልቅ አስተዋጽኦ ሊያደርጉ የሚችሉ አውሮፕላኖችን ማምረት ነው የኔ ዓላማ። ያንን በማድረግ የሰውን ላይፍ ስታይል ከፍ ለማድረግ ወይም ለማዘመን የሚያስፈልጉት የአውሮፕላን ግብዓቶች ሀገር ውስጥ በማምረት ከዛም አልፎ ለጎረቤት ሀገራት አውሮፕላኖችን መሸጥ ነው የኔ ዓላማ። ይሄ አዲሱ አውሮፕላን 115 ኪሎ ነው ብለሃል። ብዙ ነገር ደግሞ በዚህ አውሮፕላን ላይ ጭነህ ማጓጓዝም የምትችል አይመስለኝም። እና እንዴት ነው ይሄ ካልከው ዓላማ ጋር የሚገናኘው? ምንድነው አሁን ይሄ ቬር አልትራላይት የሚባለው አልትራላይት ኤርክራፍት የምትባለው አሁን ምሰራት ቴክ ኦፍ አርጋ ካሳረፍኳት በኋላ እላዩ ላይ የሚጫን ተጨማሪ እንትኖች አሉ። የመድኃኒት መርጫ እንትኖቹ ተጨማሪ ኢንስቶል የሚደረጉ ናቸው። አሁን መጀመሪያ መብረር አለበት። ከበረረ በኋላ ግን ተጨማሪ እንትን የሚጨመርበት ነው። ፔሎዱ የሚባል ወይም ክብደት መጨመር የሚቻልበት አቅም አለው። የሞተሩ አቅም ይጨምራል። አሁን ባለ አንድ ሞተር ናት እየሰራት ያለችው። ዘን ግን ባለ ሁለት ሞተር ተደርጋ የመድኃኒት መርጫነት ይጨመርባታል። እንትኗ ትሻሻላለች ማለት ነው። ለአግሪካልቸር ፐርፐዝ እንድትውል ተጨማሪ የሚጨምሩላት ኢንጂን ጭምር ይስተካከላል። አስመላሽ አውሮፕላን ለማብረር የሚሆን አውሮፕላን ለመስራት የሚያስፈልጉትን ነገሮች ከመጽሐፍትና ከዩቲዩብ ቢመለከትም ብዙ ያማክሩኛል የሚላቸው ባለሙያዎችም አሉ። የቴክኒክ ስራውን የሚሰሩ ሰዎች አሉ። በአቬሽን ዙሪያ የሚያማክሩ ብዙ ሰዎች አሉ። ከአየር ኃይል ጥሮታ የወጡ ሰዎች አሉ። እነዚህ ፋይተር ጀት የሚያበሩ በተጨማሪ ደግሞ ከኢትዮጵያ አየር መንገድ ጥሮታ የወጡ ሰዎች እነዚህ ፓይለት የነበሩ ከዚህ በፊት ማለት ነው። እነዛ ሰዎች ያማክሩኛል። በተጨማሪ ደግሞ የቴክኒክ ስራውን የሚሰሩ ሰዎች አሁን አሉ። እኔ አሁን በዋናነት እኔ ስለሆንኩኝ ነው እንጂ ከስር የሚሰሩልኝ ብዙ ሰዎች እኮ አሉ ከኔ ጋር። ስለሆነም አስመላሽ ሰፈሩ የመብረር እድሉ በአሁኑ ከፍተኛ እንደሆነ ያምናል። መልካም እድል በማለት